ጥሎ መውጣትን መፍትሄ አይደለም። ያ ሪዛይን ማድረግ እኔ በኩል ሪዛይን አላደርግም ልንገራችሁ ደግሜ፣ አሁን ማረጋገጥ ከፈለጋችሁ ተሞክሯል። ጥሎ መውጣት የወደቀ ካልኩሌሽን ነው እና እየሰራችሁ ያላችሁት እሱ ብዙ አይጠቅም። እኔ ብለቅም ኃይሌ የምገባበት መንገድ የለም። እንደ ኃይሌ ሰልፍ አየሁ ብዬ አልሮጥም። በሰልፍ ሩጦ ወጣ፣ በሰልፍ ደግሞ ወደ ስልጣን ይመለሳል ብሎ ያስባል ኃይሌ። ይሄ አይሆንም። እኛ እንታገድም፣ የሚያግደንም ኃይል የለም። በእነ ኃይለ ገብረስላሴ ፓሪስ ድረስ ወሰዳችሁ ተብሎ ሊስታችሁ መጥቶ እምቢ ብለንም የምትሰድቡን አላችሁ እና ይህን ሁሉ እየታገስን ነው እየሄድን ያለ ነው እና ሁሉንም በአግባቡ እንደምናስተናግድ የተጠየቃችሁ ጥያቄ በሙሉ መልስ እንደምንሰጥ ሁላችንም በልባችን በአእምሯችን ይዘን መሄድ ይኖርብናል። እያንዳንዳችሁ ላነሳችሁ ጥያቄ መልስ እንሰጣለን። ሪፖርተር ላነሳው ከፓሪስ ምንድን ነው ከሪዮ ጀምሮ ውጤቱ ጠፍቷል። አንድ ወርቅ ነው የነበረው። ለዚህ መጥፋት እናንተ ተጠያቂዎች ናችሁ ለተባለው ማንም አመራር ላይ ያለ ሰው ውድቀት ሲኖር ለዚህ ተጠያቂ አይደለሁም ማለት አይችልም። ከእኔ ጀምሮ ሁላችንም ድርሻ አለን። የኢትዮጵያ ኦሎምፒክ ኮሚቴ ስራ አለው። ስራው ቅድም የናቃችሁት ሆቴል ማስገባት፣ ትራንስፖርት ማቅረብ፣ ደሞዝ መክፈል፣ አትሌቶችን ከየፌዴሬሽኑ የሚሰጠውን ይዞ መሄድና አስመዝግቦ ማወዳደር የእኛ ኃላፊነት ነው። አትሌቶችን ማዘጋጀት የእኛ ኃላፊነት አይደለም። አትሌቶችን መመልመል የእኛ ኃላፊነት አይደለም። አትሌቶችን በፕሮጀክት መያዝ የእኛ ኃላፊነት አይደለም። ብሔራዊ አሰልጣኝ መያዝ ማፍረስ የእኛ ኃላፊነት አይደለም። ማወቅ ያስፈልጋል። ይሄ እያንዳንዱ ብሔራዊ ፌዴሬሽን በምሰራበት ሰዓት እቅድ አውጥቶ ለአሸናፊነት የሚያበቃውን ዝግጅት ማድረግ ይኖርበታል። የኢትዮጵያ ኦሎምፒክ ኮሚቴ ደግሞ በተቀመጠለት እና በተሰጠው ኃላፊነት ልክ ለብሔራዊ ፌዴሬሽኖች ድጋፍ ያደርጋል። በሪፖርት ይገናኛል። ብሔራዊ ፌዴሬሽኖች ስራ ውስጥ ጣልቃ አይገባ፣ በየትኛውም ደረጃ ጣልቃ አይገባ። አትሌቲክስ ለእኛ ጣልቃ አንገባም ስራቸው ላይ፣ ውሃ ዋና ላይ እኛ ጣልቃ አንገባም ስራቸው ላይ። ስለዚህ ያለ አድራሻ ጥያቄ ማቅረብ ተገቢ አይደለም። የኢትዮጵያ ኦሎምፒክ ኮሚቴ የሚያዘጋጀው አትሌት የለም፣ የሚመለምለው የሚኮተኩተው የሚያሳድገው ፕሮጀክትም የለውም። ይህንም ማወቅ ያስፈልጋል። ቻርተራችንም ውስጥ የለም፣ እቅዳችንም ውስጥ የለም። ስለዚህ እንደዚህ አይነት ጥያቄ ለእኛ አይደለም የሚቀርበው። መቅረብ ካለበት ለየብሔራዊ ፌዴሬሽን ነው፣ ለአንድ ፌዴሬሽን አይደለም፣ ለሁሉም ብሔራዊ ፌዴሬሽን ነው። ለምንድን ነው አትሌቲክስ ብቻ በየአመቱ የምናዘጋጀው? ሁሉም ለምን አይዘጋጅም የሚል ሁሉም ኃላፊነት ስላለበት ሁሉም መዘጋጀት ስላለበት። ስለዚህ ከዚህ አኳያ የኢትዮጵያ ኦሎምፒክ ኮሚቴ አሁን በዚህ በቆይታችን እንኳን በሶስት አራት ወር አብረንም ስንቆይ ያጎደልናቸው ክፍተቶች ካሉ ከተቀመጡልን ከተሰጠን ታስክ ያጎደልነው ካለ አንድ ሁለት ሶስት ተብሎ ልንጠየቅ ይገባል። በተረፈ ጅምላ ጭፍጨፋም ተገቢ አይደለም። ተሳትፎ ነው ላልነው ህዝባችን ያለመደው ቃል ስለሆነ ይቅርታ መጠየቅ እንፈልጋለን። ግን ኦሎምፒክ ተሳትፎ ነው። አሁንም እንደግማለን። ለምን መጽሐፉን አንብቡት፣ እኔ አይደለሁ ቻርተሩን አንብቡት። የኔን ተውና ኪፕቾጌ የተናገረውን ስሙት። የእኛ እንደኛ የኃይሌ ገብረስላሴ አትሌት ኃይሌ ገብረስላሴ ኪፕቾጌም አትሌት ነው እና አትሌቱ የተናገረው የኦሎምፒክ መጽሐፉ ላይ ቻርተሩ ላይ የተቀመጠውን ነው። ከሜዳሊያ በላይ ነው ያ ኦሎምፒክ ላይ መሳተፍ የሚለው እንጂ ለኢትዮጵያ ህዝብ ወርቅ አይገባውም፣ ነሐስ አይገባውም፣ ብር አይገባውም የሚል የለንም። ለዚህም ነው የሰራ ነው። የተሳካውም ያልተሳካውም እዚያ ጋር ቢኖርም ለወርቅ ነው የሰራ ነው፣ ለብር ነው የሰራ ነው። ህዝባችንን ለማስቀየም አይደለም። ቃላቶች እየተሰነጠቁ ግን ተገቢ አይደለም። ለመጽሐፉ ላይ በተለይ ጋዜጠኞች ታውቃላችሁ፣ ብዙ የምታነቡ ስለሆናችሁ፣ ብዙ ለቻርተሩ ቅርብ ስለሆናችሁ፣ ብዙ ፍልስፍናውን ስለምትረዱ ታውቃላችሁ። ይሄ በተለይ በእናንተ ደረጃ ሊያስቀይም የሚገባ ነገር አለ፣ ሊተነተን ይገባል። አመሰግናለሁ። አንዳንድ ጋዜጠኞች በፋና ይመስለኛል ቀርበው ስተነትኑ ሰምቻለሁ። ይህንን ቃል ራሱን በተመለከተ ጋዜጠኞች የምታውቁትን ለህዝብ ማሳወቅና እውነታውን ተቀብሎ ከዚያ ደግሞ ተነስተው ኖ
ለህዝባችን የሚገባው ልክ ነው መዳላ ነው ልክ ነው ወርቅ ነው ማለት ተገብ እኔ እንላለሁ የደከምነውም ለዛ ነበር እግዚአብሔር ያለውን ብሏል ያላለውን አላለም ስለዚህ እኔ ፍልስፍናውን ነው የተናገርኩት ለህዝባችን ወርቅ አይገባም የሚልም አልተናገርኩም በዚያ ልክ የወሰደ የሀገራችን ህዝብም ካለ ይቅርታ ለመጠየቅ እንፈልጋለን ደግሜ ደጋግሜ እንጂ ለወርቅ ለኢትዮጵያ አይገባትም የሚልም እምነት የለኝም የምንሰራውም ለዚያ ነው ፍልስፍናው ምን ይላል ነው ተናገርኩት ለዚህ እሱን ማውቅ መገንዘብ ያስፈልጋል ሟተኞች በተለይ ጋዜጠኞች ከፍ ብላችሁ ማንበብም ስለምትችሉ መረዳትም ስለምትችሉ እውነታው መጽሐፉ ላይ ምን ይላል ለምለው ነው እንጂ ለኢትዮጵያ ህዝብ ወርቅ አይገባውም አይደለም ከዚህ በዚህ እንድታይልን እንፈልጋለን ከአይኦሲ 2 ሚሊዮን ዶላር ይሰጣቸዋል ተብለናል ከአይኦሲ የሚሰጠን ከመቶ ሺህ በታች የሆነ ገንዘብ ውሸት ነጭ ውሸት እየተወራ ነው ወደ ህዝቡም እየደረሰ ያለው ይሄ ተገቢ አይደለም እና በዚህ ደረጃ የደረሰን ነገር የለም ከምርጫችሁ ተያይዞ ክስ ቀርቦባቸዋል ምርጫችንን በተመለከተ የኢትዮጵያ ኦሎምፒክ ኮሚቴ ምርጫ የተካሄደው ህግን ስርዓትን ጠብቆ ነው እና እያየን ነው እውነት ነው 10-15 ገጽ የሚሆን ደብዳቤ ተጽፎ እኛንም ስነ ልቦና የምንፈራም መስሎ የምንሳቀቅም መስሎ በዚያውም ሀገር ትኬት ቆርጠዋል ሁሉ ተብለናል አሜሪካን ሀገር ልትሄዱ ትኬት ቆርጠዋል ሊሄዱ ነው ሊጠፉ ነው አንጠፋም ከሀገራችንም ስደትም እንደሆን ተሰደን ነው የተመለስ ነው ያ ለእኛ ጉዞም አይደለም ምርጫችንም ትክክል ነው ያንን በተመለከተ ቀድመንም ስለተናገር ብዙ መድገም አልፈልግም ከብሔራዊ ፌዴሬሽኖች ጋር ኦሎምፒክ ኮሚቴው ግንኙነቱ ምንድን ነው ለተባለው እውነቱን ለመናገር የኢትዮጵያ ኦሎምፒክ ኮሚቴ ከየብሔራዊ ፌዴሬሽኑ ጋር የሚገናኘው በጉባኤው ይገናኛል በበጀት ድጋፍ ይገናኛል ሪፖርታቸውን ይቀበላል አብሯቸው ይሰራል በእያንዳንዱ ብሔራዊ ፌዴሬሽን በአዲስ መንገድ ነው መደገፍም የተጀመረው በፊት ባልነበረ ሁኔታ ድጋፍ መስጠት ተጀምሯል ማለት ነው እየሰጠን ያለ ነው ከአገሬ ቲቪ የቀረበው ታምራት ቶላን አስመልክቶ ብዙ ተናግራቸዋል እንዳስመዘገባችሁትም ተከራክራችሁ እንዳስመዘገባችሁትም ተናግራቸዋል ግን ለምን የፍሬወይንን ዝም አላችሁ የሚል ጥያቄ ቀርቧል የታምራት ቶላ እርግጥ ነው ከሾርት ሊስት ውስጥ አልነበረም ያንን ታምራት ቶላን ከክብርት ኮሚሽነር ደራርቱ ቱሉ ሌላው አትሌት ያለበትን ደረጃ ከነገረችን በኋላ ካወቅን በኋላ የግድ እነን ልጅ ከሾርት ሊስት ውጭ የነበረውን ግዜውም አልፏል መሯራጥም ያስፈልግ ነበረ ዴሊጌሽን ወደ ፓሪስ ልከን ያንን በእግዚአብሔር ኃይል ማሳካት ተችሏል ልጁም ለውጤት መብቃት ወቅቷል የፍሬወይኒ ግን የተለየ ነው የፍሬወይኒ የተለየው ምንድነው የሰዓቱ ባለቤት ባሰልጣኞችም በሪፖርቱም ጥሩ ፐርፎርማንስ ላይ ነው የምትገኘው ጉዳፍ ጸጋይ ናት በ1500ም በ5000ም በ10000ም የመጀመሪያው ሰዓት በኢትዮጵያ የእሷ ነው በዓለም ላይ ደግሞ እንደምታዩት አንዳንድ አትሌቶች 3ም ይሮጣሉ 4ም ይሮጣሉ በዓለም ላይ ለተሞክሮ ነው ተብሎም እንዳያዝ ብዙ ተሞክሯል ለማዋያየትም ብዙ ጥረት ተደርጓል ግን ልጅቱ ለሀገሯ ከፍ ያለ ውጤት ለማስመዝገብ ካላት ጉጉትና ያለችበትን ፐርፎርማንስ ለራሷ በራሷ እምነት በአሰልጣኛዋም እምነት ቶፕ ነው ብላ ስለወሰደች ልጅቱ ሁሉንም መወዳደር ፈልጋለች ማንም ማስቆም የሚችልበት ምንም አይነት መስፈርትም አልነበረም ቤስት ዝግጅት አድርገናል ብላችሁ ነበረ ስትሄዱ እና አሁን ደግሞ ችግር ነው ያቀረባችሁ ያላችሁት ዝግጅት በእኛ ቆይታ በኢትዮጵያ ኦሎምፒክ ቆይታ አነሰ የሚባል አይደለም ቅድም አንድ ወንድሜ ስጠይቅ አዲስ አበባ ጥሩ ሆቴል አስቀምጠናል ብላችኋል ደግሞ
ውጭ እንውጣ የሚልም ጥያቄ ሴት ሪፖርታችሁ ላይ አቀርባችኋል የሚልም ነገር ሰምተናል። ጥሩ ሆቴል ማስቀመጥና እሱ ምን ኮንትራዲክት ያደርጋል? በራሱ የሚቃረን የምትል ምን ሆነ የተቃረነ? ጥሩ ሆቴል አስቀምጠናል። ያ ጥሩ ሆቴል ታስሮ የተቀመጡበት አይደለም። ያ ጥሩ ሆቴል ከቆዩበት በኋላ ወጥቶ ለመስራት ምን የሚከለክል ነገር አለ? እጅግ ጥንቃቄ የሚያስፈልገው ነው። ያ አምና ቶኪዮ ላይ የነበረው ምንድን ነው? በጣም ከባድ ችግር ነበረ። ቶኪዮ ላይ ስንኖር በነበርንበት ጊዜ ሰዓቱ ውስን ነበረ። በዓለም ላይ ስፋ እንድታሸንፍ ነው የሚፈለግ የነበረው። ገበያ እሷ ካሸነፈች ነው ይገኛል ተብሎም ስታሰብ ካልኩሌት የተደረገው። እያንዳንዱ ሀገር ላይ ኮኔክትድ ሆኖ የተሰጠው ሰዓት እያንዳንዱ ሀገር ላይ ያለ አሰልጣኝ ማሰልጠን ያለበት በዚያ ኔትወርክ የገባ ሰው ማሰልጠን ያለበት ሰዓት ተሰጥቷል። ለምሳሌ ስፋን የምትሰለጥነው በ64 ሰከንድ ከሆነ ሌላው ሀገር ላይ 67፣ 68፣ 69 ከዚያ በላይ እንዲሰለጥኑ ነው የሚደረገው። ምክንያቱም በዚያ ሄዶ የሰለጠነ ሰው ሄዶ እሷን ቤት ሊያደርግ አይችልም። ትልቅ የማፊያ ስራ፣ ትልቅ አስቸጋሪ ነገር ነው እና ያለው ጥንቃቄ ያለው ነው። እናንተ እሱን ጆርናሊስቶች ናቸው፣ ኢንቨስቲጌቲቭ ጆርናሊዝም ስሩበት። በጣም ትልቅ ስራ ነው፣ ትልቅ ታስክ ነው መሆንም ያለበት። እንዲሁ እንደ ቀላል የምታይ ጉዳይ አይደለም። አሁን እናንተ አንዳንዶቻችሁ በአብዛኛው ሜዳ ላይ ያያችሁትን መዘገብ ነው የምትወዱት። ከሜዳ ይለፉ። በጣም ብዙ ስራዎች አሉ፣ በጣም አስቸጋሪ ፈተናዎች አሉና መታየት ያለባቸው አሉ። ስለዚህ እያንዳንዱ ነገር ከሆቴል ውስጥ የታሰረ ሰው አይደለም ያለው፣ ወጥቶ መስራት አለበት። ሆቴሉ ጥሩ ስለሆነ ወጣ ስላለ የሚረብሽ ነገር የለም። እስከ ፓሪስ የኢትዮጵያ ኦሎምፒክ ኮሚቴ አዘጋጅቷል። ያንን መጠቀም ያስፈልግ ነበር። ቦክስ ላይ የቀረበው ፍቅረ ማርያም እዚሁ እያለን ከመነሳታችን በፊት እንደነገርናችሁ ቦክሲንግ ያው ተወዳድሮ ስላለፉ አይደለም። ኦሎምፒክ ሶሊዳሪቲ በሶሊዳሪቲ ፕሮግራሙ ለሀገራት የሰጠው ነው እና በዚያ መሰረት ያ ልጅ ፓሪስ ቀድሜ ጠብቃለሁ ነበር ያለው። ስንሄድም አልመጣም፣ ውሸት ነው። ከሄድን በኋላ ኮንታክት አደረግነው። ኮንታክት አድርገነው ይሄ ልጅ የተገኘው ለንደን ላይ ነው። ለንደንም ያለው ሪፊውጂ ካምፕ ውስጥ ነው። ፓስፖርት የለኝም አለ። መጀመሪያ ክብርት ዶክተር ኤደንን ያገኘው ልጁ፣ እኔም አለሁበት። ሲወያዩ ተደዋወሉ። እኔ መጀመሪያ ሁለት ጉዳዮች የግድ ነበሩ። አንዱ የኤች አይ ቪ ምርመራ የግድል ነበር እና ሄፓታይተስ ቢ ደግሞ የግድ ያስፈልግ ነበር። ይህንን ጨርስ ተብሎ ይሄ ልጅ አይ እኔ ገንዘብ የለኝም አለ። እሳቸው ደግሞ ለንደን ቤተሰቦች ስላላቸው ቤተሰባቸው መድበው መኪና መድበው ገንዘብ ሰጥተው ሄደው እንዲቀበሉ ያደርጋሉ። በማግስቱ ስልክ አጠፋና ይሄ ልጅ ጠፋ። ስልክ አጠፋና ጠፋ። ማግኘት አልተቻለም። ልጁን ለጉዞ ማዘጋጀት አልተቻለም። ሰርቲፊኬቱን ቢያንስ እንኳን ቀድሞ ይህን የሜዲካል ሰርቲፊኬት አውጥቶ ማምጣት ያስፈልግ ነበረ፣ አላመጣም። ከዚያ በኋላ የነበረው ሁኔታ ኮሚኒኬት ማድረግ ነው። ቀኑ ካለፈ በኋላ መልሶ ተገናኘ፣ ተጠየቀ። እንደውም አንዳንድ ጋዜጠኞች እንደዚህ ተከለከልኩኝ፣ አላገዘኝም ኦሎምፒክ ኮሚቴው ብለዋል የሚል ስንሰማም ለዚያ ዋጋ ሰጥተን ሳይሆን ልጁ እውነትም መደገፍ የሚችልበት መንገድ ካለ የሚፈልግበት መንገድ ነገር ካለ ብለን ሞከርን። ልጁ በፍጹም ከለንደን መውጣት የማይችል ነው። ፓስፖርቱንም በእጁ የለም፣ መምጣት አልቻለም። በዚያ ደረጃ ነበር የነበረው እና የእሱ ያልተሳካው። ስለዚህ ያንን በልኩ ብትወስዱት ለማለት ነው። አንድ መታወቅ ያለበት ኢትዮጵያ ውስጥ ናዶ አለ፣ ናሽናል አንቲ ዶፒንግ ኦርጋናይዜሽን የተቋቋመ አለ። ይህን ኃላፊነቱን በአግባቡ አልተወጣም። ወረባታቸውን መከታተል ነበረበት፣ ተከታትለውም ለመንግስት ማሳወቅ ነበረበት። በእጅጉ ያሳዝናል። ሟተኛ አይደለም የተመደበው እዚያ፣ ሐኪም አይደለም፣ ጤና ሟተኛ አይደለም። እንዴት ብሎ ኃላፊነቱንም እንደወሰደ ባናውቅም እዚያ ጋር ሐኪሞች ነበሩ መሆን የነበረባቸው። ያ ችግር ፈጥሯል እና አልተከታተለም፣ አላስተላለፈም። በዚያ አገር ዋጋ ከፍሏል ማለት ነው። ኦኬ፣ ከቦውሊንግ ጋር ተያይዞ የተነሳ ጥያቄ ካለ ስላለ ምናልባት ከእሱም ጋር ተያይዞ ከአቶ ምኒልክ ወደ እሱ መሄደ በፊት የኢትዮጵያ ኦሎምፒክ ኮሚቴ አይኦሲ ፕሬዚደንት ቻርተሩ ከምጣስ እኔ ስልጣን ልቀቅ ብለዋል። እናንተ ለምን ቻርተሩን ጣሳችሁ? የኢትዮጵያ ኦሎምፒክ ኮሚቴን ደንብ ጥሳችሁ ለተባለው የትኛውን ደንብ እንደጣስ ብንነገረን ጥሩ ነው።
የኢትዮጵያ ኦሎምፒክ ኮሚቴ መተዳደሪያ ደንብ ለሶስት ዙር ብቻ ይላል። የትኛው ደንብ እንደተጣሰ የትኛው አንቀጽ እንደተጣሰ ብነግሩን ደስ ይለን ነበረ። እኛ የጣስነው የትኛውም አንቀጽ የለም። ስፖርቶችን መናቅ እግር ብዙዎቻችሁ ሀምሶሪቱ ሰሄን እንምለው ብዙ ስፖርት አታውቁ፣ የስፖርት ጋዜጠኛ ነን ትላላችሁ። ነገር ግን ሁልጊዜ አትኩሮት የሚሰጠው ኖት ኦንሊ በጋዜጠኞች በመንግስት በሚኒስትር ደረጃ እግር ኳስና አትሌቲክስ ነው። እስቲ 120 እና 130 ሚሊዮን ህዝብ ስንቱን አሩጠን ስንቱን እግር ኳስ አጫውተን ለኦሎምፒክም ይሁን ለሌሎች ስፖርቶች እንደምናበቃ አይገባኝም። እና የስፖርት ጋዜጠኛ የሆነ ቅድም አንድ ሌላም ሰው እንደውም አንድ ሰው አንድ ሌላ ጋዜጠኛ ሲተች ሰምቻለሁ፣ ስፖርቶችን ብዙ ስፖርቶችን ባበቃን ቁጥር እኛም አትሌቲክስና አንድ አይና እቺ እየጠፋችብን ያለ ነው አትሌቲክስ ላይ አንሯሯጥም። እና እናንተም እንደ ጋዜጠኝነት ሌሎች ስፖርቶች ለዓለም አቀፍ ውድድር የሚበቁበትን ብንሰራ የተሻለ ይሆናል። ዘንድሮ እውነቱን ለመናገር በኢትዮጵያ ኦሎምፒክ ኮሚቴ ደረጃ አሰልጣኝ ሆኖ በችግር እንደዚህ የከፋ ችግር የገጠመው ሰው ወይም ስሙ ተላልፎ ያላስተናገድነው ሰው የለም። ማንኛውም ሰው ከየትኛውም አካል ሊቀነስ ይችላል። ግን ሙያተኞችን፣ አሰልጣኞችን በቀረበው ዝርዝር መሰረት አስተናግደናል። ቤተ መንግስት ላይ ለምን አልተሸለመም የእሳቸው? እኛ የቤተ መንግስት ላይ ዝርዝርም አላቀረብንም፣ ሽልማቱንም አልወሰድ ፕሮፖዛል አላደረግንም። ያ የመንግስት ሽልማት ስለሆነ ብዙ እንግዲህ ምናልባት ዝርዝሩ አብረው የሄዱት ሰው ውጭ የሄዱት ሰዎች ብቻ ስም ሲቀርብ በዚያ ደረጃ የተላለፈ ነገር ሊኖር ይችላል። መንግስት እንግዲህ የተረሳ ነገርም ካለ አስታውሶ ይሰጣል የሚል ተስፋ አለኝ። አሰልጣኙ ልክ ነው፣ እዚያም ሲነጋገሩ ሰምቻለሁ። ራሱ በሪሁ ጠይቋል፣ ለምን የእኔ አሰልጣኝ አይሰጠውም ስል የክቡር ሚኒስትር ዴኤታ አምባሳደር መስፍንም አይ ችግር የለውም እንሰጣለን፣ ተረስቶ ይሆናል የሚል ሲናገሩ ሰምቻለሁ። ይህንን በጎ ጎኑን መውሰድ ነው። ሌላው የፌዝ ጥያቄ አላቀረብንም። ያቀረብነው የሰራውን ስራ ሪፖርቱን ያቀረብነው። ለዚህ አንዳንድ ጋዜጠኞች ገና ከመሄዳችንም በፊት መጥቀስ ካስፈለገ ስማችሁን መጥቀስ ባንፈልግም እስከነ ማስረጃ ማቅረብ እንችላለን። ከምን ምንጭ ተነስታችሁ እንደምትናገሩ ምን እንደተደረገ ስለምናውቅ ማለት ነው። እና የምታቀርቡት የፌዝ ነው ቀድማችሁ ጋዜጣችሁም ላይ ስላነበብን ፔጃችሁም ላይ ስላነበብን ብዙ ይሄ ለእኛ የሚያስበረገገንም ወይም ሞራላችንንም የምነካቀር አይደለም። ውጤት ለኢትዮጵያ ሕዝብ ይሄ ይገባል የሚል የለንም። ግን ሰዎች በመውረድ በመውጣት የሚመጣ ለውጥ የለም። ያ ቢሆን ኖሮ እኔ እኮ እግር ኳስን ጥዬ ወጥቻለሁ። አሸንፌ ፊፋ ላይ ተከራክሬ እስኪ ምሩት ብዬ ጥዬ ወጥቻለሁ። የመጣውን ለውጥ ግን አላየሁም። እኔስ በእኛ በነበርንበትም ሰዓት በእርግጥ ብዙ የጎላ ውጤት ነው ባንልም፣ ሶስት ዋንጫ አምጥተናል፣ ሁለት ቻሌንጅ ካፕ፣ አንድ የወጣቶች ኦሎምፒክ የወጣቶች ጁኒየር ካፕ አምጥተናል። በሪጅንም ደረጃ ቢሆን እሱን ሰርተን ባለንበት ሰዓትም ከችግር ስመጣ ጥለን ወጥተናል። እኔ ያመጣው ለውጥ የለም። ጥሎ መውጣትም መፍትሄ አይደለም። ያ ሪዛይን ማድረግ እኔ በኩሌ ሪዛይን አላደርግም። ልንገራችሁ ደግሜ፣ አሁን ማረጋገጥ ከፈለጋችሁ ደግሜ ጥዬ ወጥቼ ሪዛይን አድርጌ እግር ኳስ ላይ ያመጣሁት ለውጥ የለም። ስለዚህ ያ መፍትሄ ስለማይሆን ማለት ነው። እና በዚህ ደረጃ ተሞክሯል። የጥሎ መውጣት የወደቀ ካልኩሌሽን ነው እና እየሰራችሁ ያላችሁት እሱ ብዙ አይጠቅምም። ስለዚህ ምንድን ነው ችግራችን ብለን ማየት ነው። ቅድም በቀረበው አግባብ ንግድ ላይ የወደቀውን የኢትዮጵያን አትሌቲክስ፣ ሽያጭ ላይ የወደቀውን የኢትዮጵያን የአሰልጣኝ ሙያተኞች የተከለከሉበትን፣ ብሔራዊ አሰልጣኝ የፈረሰበትን፣
ብሔራዊ አትሌት እንዳይኖር የተደረገበትን መርምሮ መፍትሄ ማስቀመጥ ነው ትልቁ አንዱ ቤዚክ ነገር። እሱ ላይ እንረባረብ። እሱ ላይ ከተረባረብን ፋንዳመንታል የሆነ ችግሩ ጎልቶ ይወጣል። ዛሬ ያንን ሽጦ የወጡ ሰዎች ሲንጫጩ እናያለን። አይደለም እየነገዱ ልክ ለሀገር እንደሰሩ መንጫጫት አያስፈልግም። ሀገርን ሽያጭ ላይ አስቀምጦ ገንዘብ ላይ ሽጦ ካበቁ በኋላ ዛሬ ለገለ ቦታ ነው ገለ እኔ ብለቅ ማይለ የምገባበት መንገድ የለም። ለምን የትኛውን ፌዴሬሽን እየመራ ስላልሆነ ከፌዴሬሽኖች ስለሆነ አመራሮች የሚመጡት ኤሊጂብል አትሌት ስላልሆነ ምክንያቱም በአትሌቶች ማህበር ለመምጣት የምችልበት ማለት ነው። ስለዚህ ከስልጣን ውጭ ሆነን ስልጣንም ልመጣ የምችለው በዲሞክራቲክ መንገድ በመውብ ሳይሆን ወይ ጋዜጠኛ በማደራጀት ወይ ግለሰቦችን ፓሪስ እያለሁ ኢትዮጵያ እንዳትሄድ ሰላማዊ ሰልፍ ተዘጋጅቶብሃል ተቃውሞ ሰልፍ እኔ በጣም እንጆ አደርጋለሁ። ሰልፍ የዲሞክራሲ መገለጫ ነው። እንደ ኃይሌ ሰልፍ አየሁ ብዬ አልሮጥም። ሰልፍ በጣም መለመድ አለበት። የሰው ሀሳቡን ሰው የሚገልጽበት ነው። አሁን ደግሞ በሰልፍ ወደ ስልጣን ይመለስ በሰልፍ ሩጦ ወጣ በሰልፍ ደግሞ ወደ ስልጣን ይመለሳል ብሎ ያስባል። አይደል? ይሄ አይሆንም። እንደዚህ የለም። ስልጣን ልመጣ የሚችል በጣም ሲቪላይዝድ በሆነ መንገድ ዲሞክራቲክ በሆነ መንገድ ተወዳድሮ አሸንፎ ብቻ ነው መምጣት የሚቻል። ሪዛይን ማድረጉን ሪዛይን የማላደርገው ሪዛይን አድርጌ አውቃለሁ። እግር ኳስ ላይ ሪዛይን አድርጌ ወጥቻለሁ። የተጠቀመ የለም። ያ መፍትሄ ስላለው ሮንግ የሆነ ግምትና ካልኩሌሽን ስለሆነ እሱ ስለማይጠቅም ማለት ነው። ለዚህ እንደዚህ አይነቱ ነገር አይጠቅምም። አይቻለሁ። ደብዳቤዎችን ጽፎ አስገብተው ይህንን መጀመሪያ ኦሎምፒክ ኮሚቴውን አግዱና ከዚያን ወደ ውይይት የምንገባው ብሎ ሀይደ ኮንዲሽን እንደሚያስቀምጥ እናውቃለን። ሚዲያ ውስጥ ለን እኛ እንታገድም። የሚያግደንም ኃይል የለም። የምንታገደው በጉባኤያችን ነው። ጉባኤያችን ሊያግደን በሰከንድ ሊያባረን ይችላል። በሰከንድ የኢትዮጵያ ኦሎምፒክ ኮሚቴ ጠቅላላ ጉባኤ ይህ እየተናቀ ያለው ጉልበት እንደሌለው ኃላፊነት እንደሌለው ስልጣን የሌለው እየተባለ ያለው ስልጣን ከማንም በላይ አለው። ኢትዮጵያን የሚወክል ጉባኤ ህዝብን የሚወክል ጉባኤ አይናቅም። ለዚያ ጉባኤ ስልጣኑን ኃላፊነቱን መተውና እሱ ሲያባረን መባረን ስሩ ስለን መስራት ስለሆነ ያንን በዚያ ልክ መውሰድ ነው የሚቻለው እና ዲሞክራሲን በተዛባ መንገድም መተርጎም በሞቭ ሽግግር ኮሚቴ እናቋቁም እንዴ እና ኃይሌ እንደገቡ ምናልባት እሱ ያዋጣ እንደሆነ የለም። ሽግግር ኮሚቴ አናቋቁም። የሚቋቋም ኮሚቴ የለም። የሚቋቋመው ስልጣን የሚገኘው ከምርጫ ስለሆነ ማለት ነው። ስለዚህ በዚያ ልክ መረዳት ጥሩ ስለሆነ ማወቁ ጥሩ ነው። እኛ አምባገነንም አይደለንም። ህግና ስርዓትን ተከትለን ነው የምንሰራው። ህግን አጥብቀን ስንይዝ አምባገነን የምንመስላችኋለን፣ ግን አምባገነን ስለሆነ አይደለም። ህግን ማክበር ማስከበር ስላለብን ሪጅዲቲ የሚመጣው ብዙ ጊዜ ህግን ከማክበር ከማስከበር። ለዚህም ነው ብዙ ጊዜ የማንሸነፈው ህግ ላይ አጥብቀን ስለምንሰራ ስርዓት ላይ ስርዓትን አክብረን አሳልፈን ስለምንሰራ ነው እንጂ አንዳንድ ክፍያ የሚወዱ ጋዜጠኞች ጋር እየሄድን ብንጮህ እና ብናስጮህ ከዚህ በላይ ማስጮህ እንችላለን። አሁን እዚህ እየጻፈ ያለው አንዱን ጋዜጠኛ እናውቀዋለን። ለእኛም ጽፎ ያውቃል እና መልሶም ተቀልብሶ እንደምጽፍና ያ አይደለም ጥቅሙ እና የሚጠቅመው ለኢትዮጵያ የሚበጀው የቱ ነው ብለን ካልኩሌት አድርገን ገምተን ብንሄድ ነው ጥሩ የሚሆነው እንጂ ሌላው መንገድ እኔ ጠቃሚም ነው ብዬ አጋዥም ነው ብዬ አልወስድም። ለንደን ማን ነው ፓሪስ የሄደው የልዑካን ቡድን ብዙ ነው ተብሏል። እኔ አዝናለሁ። ምናልባት ጥቂት ይዞ ከሄዱት ሀገራት እኛ የመጀመሪያዎቹ ልንሆን እንችላለን። የመጀመሪያው ተርታ ላይ ልንወድቅ እንችላለን። ድህነታችን ግን ብዙ ያናግረናል። ለምን? እውነት ነው ድሃ ሀገር ስንሆን በዚያ ልክ ለምን አልሆነም የሚል ሊያሳዝንን ይችላል። አንዳንዱ በራሱ ገንዘብ ይሄዳል። አንዳንዱ ደግሞ ክልሎችም ብሔራዊ ፌዴሬሽኖችም የተካተቱ አሉ፣ ይሄዱ አሉ። መሄድ መብታቸው እኮ ነው። ጋዜጠኞችም መሄድ መብታቸው እኮ ነው። ሁሉ ከየሴክተሩ ለማካተት ተሞክሯል። አሁን ቅድም ስለ ጋዜጠኞች ጎላ ብሎ የተነሳ አለ። የትኛችሁ ናችሁ ፍላጎት ያሳያችሁት ነፃ አገልግሎት ለመስጠት አመቱን በሙሉ የትኛችሁ ናችሁ? ጥሪም ሲደረግ እኮ የመጣው ጥቂት ነው የመጣው የተሳተፈ አመቱን በሙሉ ስራ ቆይቶ መሄዱ ላይ እኔም ካለልኩ የሄደው ሰው የማያውቅ ነው። አትሌቲክስ ዘግበው የማያውቅ ነው። አትሌቲክስ መዘገብ የግድ ነው እንዴ?
ምንድነው አትሌቲክስ ከስፖርት ምን ለየው? እዛ ላይ ሜዳ ላይ አትሌቲክስ ብቻ እንደምካሄደው ለፓሪስ ላይ ይሄደው ዘንድሮ ሄዷል። በሚቀጥለው ደግሞ እስክድላችንን አስፋ ቀድሞ ነገር ጋዜጠኛ ከኦሎምፒክ ኮሚቴ መውሰድ ግዴታ እኮ የለበትም። ለምን አትመዘገብም? ዌብሳይት ላይ ለምን አትከራከሩ? እያንዳንዳችሁ ለምን አትጠይቁ? ማንም ሰው በተወሰነ ደረጃ ጽፎ ጠይቆ ከዚያ ደግሞ ኦሎምፒክ ኮሚቴ ድጋፍ የሚሰጥበት አለ። እንደዚያም የሄዱ ጋዜጠኞች አሉ። ስለዚህ እኛ በዚህ በጋዜጠኞች ጉዳይ እውነትን በጥልቀት መግባት አንፈልግም፣ በእናንተ መሀል መግባት አንፈልግም። ዞሮ ዞሮ የሄዱት ጋዜጠኞች ስራቸውን ከሞላ ጎደል ሰርተዋል። የተሟላ ነገር ሜዲያ ላይ ጣይታችሁ እኮ ሞባይል እንኳን ይዞ መግባት እየተከለከለ አንዳንድ ቦታ ላይ የነበረበት ሁኔታ ነው የነበረው እና እነኚህ ውስን ነገሮች ይኖራሉ። ኤሌክትሮኒክስ ሚዲያዎች በሙሉ የተፈቀዱ አልነበሩም። ቴሌቪዥን ካሜራ ምናምን የተፈቀደ አልነበረም። ከዚህ አኳያ ክፍተቶች ነበሩ። ሚዲያ ላይ ቅድም ሄታ ያቀረብሽውን ከይቅርታ ጋር እቀበላለሁ። ለምን ክፍተቶች የሉብንም ማለት አንችልም። መታረም ያለባቸው ነገሮች አሉ። ዌብሳይታችን በጣም አክቲቭ መሆን አለበት። ፌስቡኩ እንዳልሽው መሆን አለበት። እሱን እንቀበላለን። እንደዚያም ሆኖ ውስን ነገሮች አልተላለፉም ማለት አይደለም። ገጽታችንን የሚገነባ አትሌት አሰልጣኝ ማን ነው? ጋዜጠኛም አልወሰድንም። እዚህ የቀራችሁት የእኛን ገጽታ ታበላሻላችሁ የሚል ግምት የለንም። የምትሰሩት የምትዘግቡት እንትን ስለሆነ ማለት ነው የእውነታውን ኢቨንቱን እውነቱን ስለሆነ የምትዘግቡት የእኛን ገጽታ ታበላሻላችሁ የሚል እምነት የለንም ስላልሄዳችሁ እና ደግሞ የሄዱት የእኛን ገጽታ የሚገነቡበት ምክንያት እንደሌለ ሁሉ ማለት ነው። በዚያ ልክ ብታይ ጥሩ ነው በዚያው ልክ ብታይ ጥሩ ነው የሚል ግምት አለኝ። ሌላው የቀረበው አንድ አትሌት እንዲያሸንፍ ፍትሐዊ አስተዳደር መኖር አለበት። ፍትህ ለማንም ያስፈልጋል። ፍትህ ለሁሉም ያስፈልጋል። ለአትሌቱም፣ ለአሰልጣኙም፣ ለአመራሩም፣ ለሁሉም ፍትህ ያስፈልጋል። ፍትህ ከሌለ ተገቢው ነገርም ሊገኝ አይችልም። ግን እንደዚያ ማለት ደግሞ እንደዚህ የምናገር ሰው ፍትህ ያሟላል ማለት አይደለም። ብሔራዊ አሰልጣኝ አፍርሶ ብሔራዊ አትሌት አፍርሶ አጥፍቶ ፍትህ አለ ማለት ይህንን መናገርና ማውራት የተለያየ ነው። ማድረግና መናገር የተለያየ ነው። ኃይለ ይህንን ለመናገር የሚያበቃው ነገር ያለ አይመስለኝም። ስለዚህ በዚህ አግባብ ማየቱ ጥሩ ነው። ፖለቲካሊ ስሙን ጠርቶ እርሶ ስላቀረቡ ነው። እርሶ ስሙን ጠርቶ ስላቀረቡ ነው። ስለዚህ ፖለቲካሊ ትክክለኛ ለመሆን ብዙ ጊዜ ጥረት ያደርጋሉ። እኛ እንግዲህ የምንሰራው የስፖርቱን ፖለቲካ ነው። የስፖርቱን ፖለቲካ ስለሆነ እየሰራን ያለ ነው። አስተዳደር ራሱ የስፖርቱ ፖለቲካ አለው እና ከዚህ አኳያ እሱን ብንሰራ ስህተት የለውም የሚለውን ለመውሰድ ነው።